ዋው አንተ ቅድም መብራቱ የሚያስመስል ነበር አሁን አሁን ላይ ሲንገባ ሰላም ጤና ይስጥልኝ ሰላም ጤና ይስጥልኝ ተመልካቾቻችን የኢሳት አስመስልኩኛል አድማጭ ተመልካቾቻችን ኦፍ ኮርስ አድማጮችም ስላሉ ማለት ነው እንዴት አመሻችሁ እዚህ ቶሮንቶ ሰዓቱ ስንት ሰዓት ነው ነባ ነብዩ አለ ከካሜራ ጀርባ ሰዓት ከ25 ደቂቃ ሆኗል ከምሽቱ 6:25 ፒኤም በካሊፎርኒያ አካባቢ ሰዓት አቆጣጠር ደግሞ 3 ሰዓት በኋላ ናቸው መሃል ላይ አልበርታ ምናምን ደግሞ አይ ቲንክ 2 ሰዓት ይዘገያሉ ዋሽንግተን ዲሲ ተመሳሳይ ነው ጃፓን እና አውስትራሊያ በኢስተርን ታይም እነሱ ጋር ይነጋል ኢትዮጵያ ብቻ ነው ነገ ሆኗል ኢትዮጵያ አሁን 8 ሰዓት መሰለ ከሌሊቱ 8 ሰዓት እኔ እኮ ሊተራሊ ማለት ያልነበረው እና ቀሻት ላይ ናቸው ኢትዮጵያ እንዴት ሰነበታችሁ ተክሌ እና ኤልያስ አወቀ ለወለቄርቆስ ቂርቆስ የርቁ ግዚያ አሁን በቃ በዛባል ቁጥር ትዝ ይለኛል ወርጭን በሰፈሬ በስሜ ድልድይ ያለ ማንንም ድልድይ ይላል ተዋል የነደል ታርሴማ እንትን ትምህርት ቤቱ ምንድን ነበር ፈለገ ይወራናም ነገር አውሱና አየውተኝ ቂርቆስ ነው ቂርቆስ ነው ቂርቆስ ነው ቂርቆስ ይባላል ቂርቆስ ነው በከተማ ውስጥ በቂርቆስ ነው በቂርቆስ ነው ቂርቆስ ልጅ ነው ማለት ቂርቆስ ግን ያው እነሱ የሚያከብሩት የተከበረ ነው የሚሉት ቂላይ እንጠለጠላል ታሪካዊ ስም ስለሆነ ቂርቆስ እየሉጣ አንደኛቸው ኦፍ ኮርስ በዘመነ ዲዮቅልጥያኖስ ሰማዕትነት የተቀበለ ሮማዊ ቅዱስ ገብርኤል በዓል የሐምሌው ነው እንኳን ለብርሃነ ልደቱ በሰላም አደረሳችሁ እንደነበረ አንድ የክዚ ተረሳው ተከተም ባክ በዛኩሉ ዓለም ዮም ተወልደ ሌላም ነበር አሳውት ላይቭ እንደውም ዛሬ ቅዳሴ ቅድስት ማርያም ቤተክርስቲያን ብፁዕ አባታችን አቡነ ዲሜጥሮስ በረከቶት ይድረሰን ባሉበት እንዴት ነው ሲናገሩ ትዝ ብሎ ነበር ኤኒዌይስ እንኳን አደረሳችሁ ለክርስትና እምነት ተከታዮች መስቀል አደባባይ ጭቅጭቅ ነበር ኢንተርኔት ኦንላይን ሰው ሁለተኛ እናነሳው አይደል ኦኬ አይ በጣም ጥሩ እሺ የዛሬው አንድ ነው ባላንስ የሆነው ታሪክ እሱ ነው ኦኬ በዋነኛነት ኦፍ ኮርስ የምናነሳው የናቶ ስብሐት ነጋ ጀዋር መሐመድ እስክንድር ነጋ መፈታት ጉዳይ ነው ለቀጣዮቹ 30 ደቂቃ እንወያይበታለን አብራችሁን ቆዩ ከየት እንጀምር ኤልያስ እንዴት ዜናውን እንዴት እንደሰማ ዜናውን ስሰማ ደንግጫለሁ የመጀመሪያው ነገር ያስተነገጠኝ ነገር ምንድነው ኢትዮጵያ ውስጥ ምንም ነገር የማይደረግ ነገር የለም ለምሳሌ በመቶ ሺዎች ሞተው አልቀው ንብረት ወድሞ ህይወት ጠፍቶ ለመደራደር ከዚህ ቀድሞ መደራደር ይቻል ነበር ለዚህ ብልጽግናም ሆነ ህወሓት ሁለቱም ጥፋተኞችም ወንጀለኞችም ናቸው ያላግባብ ከሁለቱም ወገን ብዙ ህዝብ እንዲያልቅ መብት እንዲወድም አድርገዋል ይሄ መጀመሪያው ነገር ነው ሁለተኛ ደረጃ ለምሳሌ እንደው ክሱ ከሚቋረጥ ይልቅ ይሄ አርቲዲ የሚሉት የለም በራፒድ ትራያል ዲሲዥን አፋጥነው እነሱም ፍርድ ከሰጡ በኋላ የሚመሯቸው ቢሆን ጥሩ ነበር ሁሉ ጊዜ ኤግዚኪቲቭ አስፈጻሚው በፍትህ ስርዓት ውስጥ እየገባ የፈለገውን ነገር የሚያደርግ መሆኑ የፈጠረው ችግር አለ ትናንትና ወይዘሮ አዳነች አበቤ የወጡ በነስክንድር ላይ ይደነፉ የነበሩት ነገር ወንጀለኛ ነው በ12 ሰው ግድያ በ56 ሚሊዮን ንብረት ውድመት ነገር ብለው እንዲህ ሊቋረጥ የፍትህ ስርዓቱ መዘባበቻ መሆኑ እጅግ አድርጎ በጣም ያሳዝናል እሱ ነው በተለይ ያስተነገጠ ያበሳቸው ማለት ነው አዎ ምክንያቱም በሽብርተኝነት እኔ ከአንተ የተለየ አቋም አለኝ እና ቦይ ስብሐት ትጽፍ የነበረው ነገር ፌስቡክ ላይ ስላየ ፌስቡክ ላይ ትጽፍ በነበረው ነገር እና ቦይ ስብሐት የዚህ ፓርቲ ጡረታ ወጥተዋል ምናምን የሚባል ነገር አይደለም የፓርቲ ድሮ በቀይ ሽብር እነ መንግስቱ ኃይለማርያምም እነ ፍስሐ ደስታ ፍቅረ ስላሴ ወልደረስም የሰፈርም የቀበሌ አገው ጥበቃ አቦ ነው የተከሰሱ አስፈጻሚ ነው ልዩነት የላቸው ስለዚህ በዚህ ምክንያት እንደ ጥሩ ምሳሌ ማንሳት እንችላለን ኤልያስ እንደ ኦፍ ኮርስ ሞዴል ተጠያቂነት እኔ አርጊመንቴ ለማለት የፈለኩት ካነሳ ባይቀር ከመሃል ጀመርክ እንጂ ኤልያስ እኔ ለማለት የፈለኩት እናቶ እና ቦይ ስብሐት ነጋ የተከሰሱት የተያዙት ጥቅምት 23 24 ኖቬምበር 4 ላይ ከደረሰው ጥፋት ጋር በተያያዘ ከሆነ ነው በሰሜን እዝ ላይ በደረሰው ጥቃት ምክንያት ከሆነ ማስረጃ አለ ወይስ
የሚለው ነገር መታየት አለበት አብሮ ለማለት ፈልጋኩትኝ ኖ ኖ ኖ በዚህው አጋጣሚ ግን እንግዲያውስ እንደው ወደ ኋላ ሄደን 27ቱን አመታት ስለተፈጸሙት ከዛ በፊት ስለተደረጉት ነገር ምን እንል ከሆነ ሌላ ጉዳይ ነው እኔ ያን ነው እኔ አርግመንት ለማለት ነው ጀንትልማን አሁን አንድ ነገር ምን አለ እንደ ህግ ሰው አይተ ማስረጃ ፍለጋ ከሆነ ሌላ ነገር ነው በ27 አመት በሰሩት ሳይሆን በኖቬምበር 24 ላይ ሲሰራ በተደረገው ነገር ማስተርማይንድ የነበሩ በሽብርተኛ ድርጅት የተፈጸመ የተከሰሰ ማለት ኦፍ ኮርስ ማለት አብሮ የነበሩ አይደል ነው ኦፊሻሊ ስልጣን አይኖራቸው እንጂ ጀስት ልክ አብሮ ፈጣሪ ከዛ በኋላም ባለ ነገር ነው ጅምር በሽብርተኝነት የተከሰሰ ድርጅት መስራቻ ባደረጀም ጊዜ በሊቀመንበርነት አለ ብሎ የሚያቆ ኤልያስ የሽብር ዶክተር መጣልኝ አሁን በካናዳ ኤክስፒሪየንስ ግንቦት ሰባት ብዙ ጊዜ አንዱ የኔ ፕራክቲስ ስደተኞችን የተመለከተ ነው እና የኦነግ የግንቦት ሰባት አባል ከሆንክ ካናዳ ኢናድሚስብል ነህ መግባት አትችልም እና ብዙ ጊዜ አንዳንድ ሰዎች ተው በሱ ክሌም አታድርጉ መጥፎ ነው ይወዳቸዋል እንት እንደውም የድርጅቱ ሰዎች ተቀይመው ነው አኩርፎ ነው ነበር አላለ ማውቀ ግንቦት ሰባትን ለማስጠላት ያደረከው ምናምን መስላቸው ነበር ባት ግንቦት ሰባትና ኦነግ ግን የሽብርተኝነት ታጋቸው ተነሳና አገር ቤት ገቡ አሁን በዚህ 3 አመት ጊዜ ውስጥ ግን የግንቦት ሰባትና የኦነግ አባል ነኝ ብለህ ክሌም ብታደርግ ኢናድሚስብል አይደለም አንደስ የኦነግ ሸኔ የቫዮለንት የሆነ ፓርት ነኝ ካላልክ ማለት ነው So my point is እና ቦይ ሰባት አንደኛ ነገር ሽብርተኛ የተባለው ድርጅት እኮ እና ቦይ ሰባት ከተያዙ በኋላ መሰለኝ አይደል ኢሚዲየትሊ ኖቬምበር ውስጥ መሰለኝ እኮ ተያዙ መጡ ተባለ ከዛ በኋላ ከወራት በኋላ እኮ ነው ባስታውስ ሽብርተኛ ራሱ የተባለ ህዋት ማለት ነው ሁለተኛ ደግሞ እኔ ማለቴ በጣም የክሪሚናል የወንጀል ህግ ውስጥ ገብተን ብዙ አሁን በዛ ጉዳይ እንድንወያይ እንድንነጋገር አይደለም ግን ፕራክቲካሊ ማለቴ ነው ፕራክቲካሊ የሰሜን እዝ ይጠቃ የሚለው መመሪያ ውስጥ ተዛዝ ውስጥ ምክክር ውስጥ አሉበት የሉበትም የሚለው ነገር መታየት አለበት ይመስላል እኔ አንድ ነገር አለኝ ይሁን ቅንጦት የሚመስሉ ነገሮች መሰለ በናዚ ሁሉ ማውራት ይችላል ይሁን ለምሳሌ አቦይ ሰዋ እዛ ቁጭ ብሎ በፕሮፖጋንዳ ረገድ እዛ የነበረ በእድሜ ክልል ይውጣ በፓርቲ አባልነቱ የነበረ አብሮ ከቡድኑ ጋራ ሸፍቶ ሄደ እነሱ ለማያስ የቀፋይ ሰው ይወጣል የወደመ ንብረት አለ ተይዞ ይመጣ ለምሳሌ እምኑ ጋር ነው ችግሩ በለሰካስ ከቤት እኮ ሊታዘው ማለት ነው በጣም ዋናው ይሄ በዛ ነው ምንነሳው ከዛ ከተነሳን ማስተር ማይንዱ ከተያዘ በህግም አለቀና ምህረቱም በዛ መንገድ በህጋዊ መንገድ አንተ ታቀዋለህ መሄድ አለበት ልክና ነገር ግን ከእንትም በኋላ ነው ያኛው 27ቱ ምህረት ተደርጓል ወይ ተብሎ አልተገለጸልን አይ ቲንክ አብይ ቆለ ሁላችንም ወንጀል ደግሞ በዲሲዥን ደረጃ ኮሌክቲቭ ሊደርሺፕ ስለሆነ ሁሉም በጋራ ነው አዎ በጋራ ነው የሚወስኑት ባህላቸው አብይንም ያው ይመለከታል አዎ ስለዚህ ከዚህ አንፃር እኔ ምን መሰለህ ፖለቲካሊም ቢሆን በህግም ብንመለከተው አቦይ ሰባትና አቦይ ወልዱ በትክክል በጣም ብዙ የዚህ ክሪሚናል ኦርጋናይዜሽን አባል ናቸው ድርጅቱ በሽብርተኝነት ተፈርጇል ባይሆንም እንኳን ፖለቲካሊ ቲፒኤልኤፍ ያደረገ ለመጣው ነገር የፖለቲካ የስነ ልቦና የበላይነት መፍጠር ይቻለ ብዙዎች ባለቁበት ጦርነት ላይ ብዙዎችን ኢትዮጵያ የጠቅላይ ሚኒስትር አብይን ደጋፊዎቻቸው ጭምር እስኪደነግጡ ድረስ የተፈጠረ ሁኔታ ነው ዛሬ በመከላከያ ሚኒስቴር ህንጻ ምረቃ ላይ ቁጭ ብለው ተቀበሉን እኛም ስንሰማ ደንግጠናል የሚል ነገር ነው ያላቸው ይሄን ነገር ስንመለከት የተለየ ነገር ነው ልናስብ እንችላለን ማለት ነው ፖለቲካሊ ነው መጀመሪያ ተያዙት ፖለቲካሊ ነው ኢትስ ኦኬ ፖለቲካሊ ተይዞም ቢሆን በሁለት በኩል ነው መንግስት ያቀረበው ክስ አቃቤ በዶክተር ጌዲዮን ጢሞቴዎስ የሚመራው አቃቤ ፍትህ ሚኒስቴር የከሰሰባቸውና ያቀረባቸው ክሶች እርባና ቢስ እንደሆኑ እነዚህ ሰዎች ከመጀመሪያ የፖለቲካ እስረኞች ነበሩ ማለት ነው በህግ ያልተጠየቁ ሆኖ ለቋረጡ ግን እኮ ቴክኒካሊ በህጉም መሰረት ኢትዮጵያ ህግም ብዙ ሀገሮችም ካናዳም አሜሪካም ዞሮ ዞሮ አቃቤ ህግ ክስ ዲስኮንቲኒ ማድረግ መብት አለው ስልጣን አለው አይደል ክስ መሰረተ ክሱን ነው ያነሳል ያቋረጣል ደግሞ ከተወሰነ ጊዜ በኋላ ደግሞ ከፈለገ ሊሚቴሽን ፔሪድ ነው አለው አስፈጻሚው ጣልቃ ይገባና ክስ ማቋረጥ ይችላል አሉ አሁን ዶክተር ጢሞቴዎስ ጌዲዮን ጢሞቴዎስ ሲናገሩ ማለት ነው አዎ በቀጥታም ባይሆን መመሪያ ይሰጣቸው ይችላል ከዚህ አንፃር እሱ ነው ይሄን ማቋረጥ የሚችለው አሉ ለሀገሪቱ ሰላም ጠቃሚ ሆኖ ከተገኘ
የመሰላቸው ሰላም ለመስራት አይ ቲንክ እኔ የነሽ ሰዎች መለቀቅ ኢንፋክት ጥሩ ጀስቸርም ያሳያል ብዬ ነው ማስበው። ዓለም አቀፍ ማህበረሰቡም እየተከታተለ ነው። ኢትዮጵያ በጣም ትልቅ ክሬዲቢሊቲዋ ነው አትስቴክ የሆነበት ሁኔታ ላይ ነው። በጣም ዓለም ተነስቶብናል፣ ምዕራባውያን ተነስቶብናል፣ የተባበሩት መንግስታት ተነስቶብናል፣ ሴኩሪቲ ካውንስሉ ይመክርብናል። እና ይህን ሁኔታ አገር ውስጥ እንደዚሁ መረጋጋቱ የምታየው ነው ችግር አለ። ከዚህ አንጻር ነው ሰዎች መፈታታቸው ማለት ጥሩ ነው ብዬ አስባለሁ። ነብዩ የምትጨምረው ይሄ መፈታታቸው ጥሩ ቢሆንም የተከፈለው ዋጋስ በህዝብ የኢንተርናሽናሉ ጉዳይ በዚህ ሊቃለል ይችላል። ህዝቡ ዋጋ ከፍሏል፣ ንብረት ጠፍቷል። ሁለት ክልል አይደል ሶስት ክልል ትግራይ፣ አማራና አፋር ውድመት ላይ ደረሰባቸው። ተፋላሚም ወገኖች ይሁኑ ኢትዮጵያውያን ናቸው ሶስቱ። እነዚህ ሶስት ክልሎች ውድመት ደርሶባቸዋል። ይሄ ሳይደርስ በዚህ ደረጃ ማፍታት ሲቻል ይሄ ሁሉ ታሪክ ከመጣ በኋላ ለምን ህዝብ እንዴት ነው ዋጋ ከፋይ ለምን ይሆናል? አሁን ለኢንተርናሽናሉ ሲባል ኢትዮጵያ ላላት ባለም አቀፍ ደረጃ ተቀባይነት ሲባል ተደርጎ ከሆነ ለምን ያኛው ዋጋ ሳይኖር ሊደረግ አይችላል ነበርም ወይ? አገርንስ መምራት አርቆ ከመሰብ እንደ መሪ ማስተዋል እነዚህ ነገሮች ታስበው ይሄ ነገር ሳይደርስ ለዚያው ብዙ እየተጮኸ ማለት ነው ተጮሆ ለምን መንግስት ይሄን አላደረገም የሚለው ነው። ለዚህ ነው ድምድምቁ ይወጣ። አሁን ትክክል እኔ ከተቀባይነት አንጻር ብቻ አይደለም ነብዩ ለማለት የፈለኩት አይ ኢቭን ህልውናችንም ባጀታችንም እንደምታውቀው 30-40% ነው በየአመቱ ከነሱ ነው የምናገኘው። ላይፋችንም እርዳታው በሰላሙ ሰዓት አይደለም በጦርነት ሰዓት፣ በሰላሙ ሰዓት እንኳን ብዙ ፐርሰንት ወደ 8 ሚሊዮን 10 ሚሊዮን ህዝብ ነው እርዳታ አረም ሴፍቲኔት የሚረዳው እና ከዛ አንጻር የህልውናም ጉዳይ ሰርቫይቫል ጉዳይ አይ ቲንክ ሌላ የሰማሁት ምናልባት ምን ያህል ተጨባጭ እንደሆነ አላውቅም እንጂ የመንግስት ጋር ቅርበት ካለው ሰው የሰማሁት አንድ ነገር ኤልያስ የአሜሪካኖች እኔ በፊት አልመሰለኝም አሜሪካኖች ካቀመው ካስቀረዋቸው ዲማንዶች ውስጥ እነዚህ ሰዎች ይፈቱ የሚል የለበት። ብዙ ጊዜ ለምሳሌ ኢሚዲየትሊ ፖለቲካ እስረኞች ይፈቱ ነው። ኦኬ ፖለቲካ እስረኞች ይፈቱ ይላሉ። በቃል ጠርተው እነዚህን ሰዎች ፖለቲካ እስረኞች እኔ እንደውም ብዙም የአሜሪካን እንትን ውስጥ አልመሰለኝም የሰማሁት አሁን ግን ሪሰንትሊ አክቹዋሊ ዛሬ የሰማሁትን የአሚን ፌልትማን ለትግራይ ዲፋክቶ ስቴት ሁድ እውቅና እንሰጣለን የሚል አይነት ማስፈራሪያ ላቢ ነግሮታል የሚል አይነት እንትንም ሰምቻለኝ። አይ ዶንት ኖ ሰምተህ ከሆነ አንተ ኤልያስ። አዎ አይ አሁን እኮ ምን መሰለ ጠቅላይ ሚኒስትሩ ያደረጉት ነገር ቢኖር ለፈረንጆቹ አጀንዳ መንበርከክና ለሀገር ውስጥ ፖለቲካ ስቴቢሊቲ ጠንክሮ መስራት ሁለት የተለያዩ ነገሮች ናቸው። ትግራይ ዲፋክቶ ስቴት ቢሰጠውና አሜሪካና የአውሮፓ ህብረት ቢቀበሉትም ጭምር ኮምፕሮማይዝ ሳያደርጉ በሄዱበት ስቴፕ ጠቅላይ ሚኒስትሩ መሄድ ነበረባቸው። ዞሮ በሁለቱም በኩል አሁንም ማንበርከክ ነው፣ የሰራት ለውጥ ማድረግ ነው፣ ጠቅላይ ሚኒስትሩን ከስልጣን ማስወገድና ሌላ የሽግግር መንግስት እንዲቋቋም ድረስ ነው የሚሄዱት እንጂ በጠቅላይ ሚኒስትሩ ይህንንም በማድረግ ፓወራቸውን እንደያዙ ይቀጥላሉ ማለት አይደለም። ሁለት የአሜሪካን ፍላጎት ኤክስትሪም ነው። በተለጠጠ ቁጥር እየተለጠጠ የሚሄድ ጥያቄ ነው። የስርዓት ለውጥ ነው የሚፈልጉት፣ ጠቅላይ ሚኒስትሩን አልፈልጉም። ዲፋክቶ ስቴት ይሆና ይቀበሏቸው። ከዛ በኋላ በአቅጣጫ ኢንዲፔንደንት መሆኑ በፊት ያ ከሆነ የትግራይ ህዝብ ፍላጎት ይሄ ከሆነ በሪፍረንደም ሊወስን ይችላል። ኤርትራ ገንጠል እንፈልጋለን መሄድ እንፈልጋለን ካሉ በህዝበ ውሳኔ ያረጋግጠው ደካንጎ ጥያቄው ይሄ ከሆነ ማለት አቀዳነቻ ይጋር ጠቅላላ። ምክንያቱም ምን መሰለ በዚህ ክፍለ ሀገር በዚህ ፓርቲ ኢትዮጵያ ስትታመስ መኖር የለባትም ነው ዘይሹ አይደል? ነገሩ ኢትዮጵያ የታመሰችው መሰል አሚ በህዋቶች ብቻ ማላከክ ይከብዳል። ያስ በተለይ ሪሰንትሊ ሁሉም የየራሱ ደሻው ነው። በቃ የሰሜን እዝ በመምታት ጦርነቱን የጀመረው አሁን እኮ መሰለ ብልጽግና ፓርቲ ሆነ ህወሓት ቢያንስ ከ700,000 በላይ የኢትዮጵያውያን ህይወት እንዲጠፋ ንብረት እንዲወድም ብዙዎች ሚሊየንስ እንዲፈናቀሉ ነገር አድርገው የሚደራደሩ ከነበረ ከዛ በፊት ለነሱ ኢጎ ለትቢት ለህወሓትም ትቢት ሆነ ምናምን ንቀት ለብልጽግና የሚሄድ ክተራሹበት የሆነ የማይረባ ነገር ግን እኮ ኤልያስ በወታደራዊ መንገድ እኮ ግን አጠናቀነው ቢሆን ኖሮ እኮ የሁሉ ነገር ውስጥ የጠቅላይ ሚኒስትሩ ዊክነስ ነው። ለምሳሌ መከላከያ ይህንን ጦርነት በድል ማረጋገጥ ቢችል ኖሮ የዲፋክቶ ስቴት የፌልድ አሜሪካን ተጽዕኖ የአውሮፓ ህብረት የሚባል ነገር የለም። ጦርነቱን የመጨረስ ብቃትና አቅም ነው። ለመደራደርም በአንተ ኮንዲሽን ነው ሰረንደር ሊያደርጉ የሚችሉት እነሱ ዛት ኢዝ ኢሹ። አሁን ለምሳሌ አላማጣ ተያዘ፣ ጦርነቱ እየቀጠለ ነው ያለው። ለምሳሌ የነ አቦይ ስብሐት መፈታት እኮ ለጌታቸው አናልቀውታል። ሽማግሌው የሆነ ጡረተኛ ፓርቲ አባል ፈታ የዚህ ኦፍኮርስ ምንም የሚጨምረው ነገር የለም። ወታደራዊ ጉዞውን ሁሉ መቅጣታቸው አይቀርም ባይዘ የነሱን
ከኛ ኢንተረስት አንጻር ይሄ ነገር ይለው ነው ምንድነው የምታጠርፈው ነው ለምሳሌ ለሁን መጀመሪያ ተጥፋቁም በተናጠል ተጥፋቁም ትግራይ ተጻሞን ተባለና ህዋት ኃይሉ ሰብስቦ መጣና ለ35 ቀናት ውስጥ ያንን የፈጠረውን የማራ የውልቁ ፍላገርን ያዘ ምንድነው በዚህ ጥቅሙ ማለት ነው ይሄንን በማድረግ ፖለቲካዊ ተቀመጣው ጠቅላይ ሚኒስትር አብይ የሚመሩት መንግስት የሚያገኘው ነገር ምንድነው ይሄንን በማድረግ ወደ ተጨማሪ ድርድር ይመጣል ነው እነሱ የሚመጡበት ነገር የለም ወጥረን ነገር ይዘን አንበርክከን የሚፈልጉት ኮንዲሽን ገና ነው በሰላም ቦና ደረጃ ቲፒኤልኤፍ እንዳልተነፈ ነው ምትወስደው አንዴ እሱስ ከመጨረሻው ድረስ ድሩድሩ ይሄ አልሞታይ ተጋዳ አይነት እንትን ንግግምሩ አይቀርም እኮ አክቹአሊ ካስታውስክ እኮ ኢቭን ያላ ማስተር ለያዝ ለምሳሌ ምን ማለት ነው ዞች ሞተው ተለቀቀ አይደል መያዝ ማለት ምን ማለት ነው ተለቆ ነበር አላወጣ ኦፍ ኮርስ የኛው ተለቆ ነበር አስለ ተለቀቀ እንደገና ነው የሚያደርጉት ምን ማለት ነው ሌላው ምንድነው መከላከያ ሚኒስተር በትክክል አሸናፊ ነው ቢባል ኖሮ አሁን ያሉትንም ራይና ምህረት የሚሉት ነገር እንደውም እና አጼ ምኒልክ እና ራስ ወልደ ጊዮርጊስን ሁሉ አንስተው ነበር ጠቅላይ ሚኒስትሩ ምህረትን በመስጠት አዎና አደዋም ላይ እንዴት እንትን እንደተደረገ ይሄንን ማድረግ የሚችለው ያኔ ገና ከተምቤን በርሃ አባረርን ዱቄት አደረግነው ካሉ በኋላ ይቅርታው ምንም ያኔ ቢመጣና አቦይ ስብሃትን ቢፈቱ አንድ ነገር ነው ባሸናፊነት ላይ ያለ ነው አሁን ግን ሲያቀፍ አይደለም ስላሸናፊነት የምታወራው እስካሁን ድረስ ወይ ቲፒኤልኤፍን ሆነ የትግራይን ህዝብ ልብ እኮ አላጠገብክም እኮ እንደው ምንድነው አቧራውን አንስተው ነው አይናቸው ላይ የበተኑት ሁሉንም አስደስታለሁ ብለው ነው እንግዲህና በጣም ያልሰከነና የይድረስ ድረስ የሆነና ስሜታዊነት የተጫነው ነገር ነው ሁለት ነገር ግን ሁለት ነገር ማስተፈልጋለሁ ነብዩ በነገራችን ላይ ተመልካቾቻችን ከካሜራ ጀርባ ያለ የማትመለከቱት ነው የምናልባት ይሄን ነገር አስቀድሞ በነበረው 3 ሳምንታት አለማምደው ቢሆንስ ነው ፍንጭ ሰጥተው ቢሆን ነው ወደ ያ ዲፈረንስ ያመጣ ነበር እኔ አሁን መሰለኝ ቅድማው ነብዩ ሩል ፓርትሪ እንዳለው መጀመሪያ ይሄ ጦርነት እዚህ ሳይደርስ በመደራደር ልክ ነው በመነጋገር ይሄ እዚህ ደረሰ ይኸውልህ እዚህ ደረሰ ጦርነቱ እዚህ ደረሰ አሁን እዚህ ከደረሰ በኋላ አደረሰ ይኖር እዚህ ከደረሰ በኋላ የነዚህ ሰዎች መለቀቅ በተያያዘ ማለት ይሄ ነው ምክክር አንዱ ትልቁ የሚነሳ ተቃውሞ ህዝቡን ሳይማክሩ ሳይጠይቁ የሚል አይነት አስተያየት አለ ነው መጀመሪያ ህዝብ መጠየቅ የለበትም ነው ጠቅላይ ሚኒስትሩ ለሀገር ያዋጣ ላያዋጣ ብሎ በቃ ምን በፈለገው መንገድ ያዋጣ ብሎ አላለም ሁለት politics is about timing አሁን ዲያስፖራው በጣም በከፍተኛ ኢትዮጵያዊ መነሳሳት መዳኒት ይዞ ገንዘብ ያዋጣ አውሮፕላን ላይ ገንዘብ እየለመጠ 1500 አልኩ ከፍተኛ ደረጃ ሲቀባ የሰበሰበውን በተ ነው ያሌዱት ለመሄድ አልፈለጉ የመጡት ሪቡኪን ፔናሊቲ እየከፈሉ ይሄዱት በቃ ሊወጡ ነው ታይሚንጉ ራሱ ነው የሰበሰበውን ነገር አሁን አስደንጋጭ ነው ይሁን ባቦይ ስባት መፈታት የተደሰተ እንዳልተደሰተ ግሩፕ በጃዋር መፈታት የተደሰተ እንዳልተደሰተ ግሩፕ አሁን ይሄ ተመልከተ ተቀላላ ህዝቡ ከዚህ በላይ አስቡ የፈረንጆቹን ተጽኖ ልንቋቋም እንችላለን ማዕቀብ ቢመጣ ካጓ ቢዘጋ ብዙ ነገር ብሎ የመጣውን ህዝብ አስደነገጠና በጥሩ ነው ግን ይሄ ኤልያስ አሚስ ለምሳሌ ዲፋክቶ የተባልከው ላይ ከዚህ በፊት ወይዘሮ አዳነች አበቤ ከፈለጉ ህገ መንግስቱን አጣው ይሄዱ የሚል ወኔ ላይ ተናግረው ህዝቡን በዛ የልብ ሙሉነት ደረጃ ለምን ገነቡት ግን ስታት እኮ ነው ስትከለ ማለት አይደለም ኖ ግን የመንግስት ባለስልጣኖች ኃላፊነት በወደለውም ይሁን ኃላፊነት በሞላው ጉዳይ ይሄንን ብለዋል ኃላፊነት ወስደው ማለት አይደለም ቆይ እንደ አንድ ሳይድ ብቻ በረታቸዋል ለሁለት ሳንዶች አደረጋቸው ግን አንይ አንድ ሁሌ ማይዋጥልኝ ነገር ግን ህዝብ ስንል አሁን የፊኛው ህዝብ ነው ያለስ ማለት የተደሰተም እኮ አለ አይደል የነበረ የሰዎች በፈጣን የተደሰተም አለ አሁን ጉዳዩ መሰለ ታይምሊ ነው ወይ ነው ዘ ኢሹ ዚውል ኢትዮጵያ ህገ መንግስት አንቀጽ 39 እስካለው ድረስ አይገርምም የመገንጠል ጥያቄ ብርቅ የሆነበት ሀገር አይደለም ኖርማል የተጻፈ ነገር ነው ስትመጣ ግን አሁን በተለይ እኔ ፐርሰናሊ ማምነው እስከ ጥምቀት የፌስቲቫሉ ነገር አልፎ የተነቃቃውን ስሜት ውሃ በተኑበት አንድ ሆኖ የመጣ ህዝብ አሁን በተኑት ምክንያቱም ለምን መሰለህ ማሹ መጣ በአማራ ደም ነው አሁን የአማራ ኮሙኒኬሽን ጉዳይ ኃላፊ የካቢኔ አባላቶች ይሄን ጉዳይ የሚቃወም ጻፉና ለጠፉ አንሱ ተብሎ አነሱት ሪፍት ነው ይሄ አሁን ፖለቲካል ሪፍት ይፈጥራል በማርከም ይፈጥራል ክፍተት ቀላል አይደል አንተርጋቸው ትገራሱ አ በዚህ ጉዳይ እንግዲህ አንተርጋቸው ለታማኝ ምናም በጠቅላላ ምልህ ሰላም
ከባድ ነገር ነው አሁን ለምሳሌ ሰላማዊ ሰልፍ ይደረግ ነበር ስፖርት ሁሉ ነበር የማስ ስፖርት የዲያስፖራ ተራዘም አንዳንድ ሚዲያዎች ከውጪ እየከሰከሱ ነበር ከዛ ይሁንኮ ሄርሜላ ራሱ ሰልፍ ነበር ካንሰል ተደረገ ምክንያቱም ነው ሰል ካንሰሌሽኑ ይሄንን ኦፖርቹኒቲ ተጠቀሙበት ተባለ አቢ ሌባ የሚል ሰላማዊ ሰልፍ ነበር ለምሳሌ ወረድ ይጃጎንደር ባህር ዳር ነው ደብረ ማርቆስ ነበር በዚህ ጊዜ እንዲህ አይነት ነገር ጋር ስትመጣ ግማሽ ጎጃም ተወላጅ ሆነ ያማራ ቤተሰብ ተወላጅ ሆነ እኔ ሳይው ግን ስለመከመው የተቆጣው ክፍል የሆነ የሆነ ሳይድ ነው ይሄ በተለይ አማርኛ ነው አሁን ተቆንም ሳይድ ሳይድ ሆኖ ነው እኔ አንድ እኮ ነው አለ ሰኔ እኔ ታዛቢ ነኝ ራይት በአንተ ሳይድ ነኝ ግን ከዚህ ጋር በተያያዘ አብዛኛው የተቆጣው የህብረተሰብ ክፍል በቃ ያስታውቃል ይሄ አንድነት ኃይል የሚባለው በተለምዶ ነያማራው ክፍል ነው ኖ ሌላ ቤተኛው ለምሳሌ አሁን ምን ስትመለከተው ጠንካራ አይቆም የጠቅላይ ሚኒስትሩ ደጋፊዎች የኦሮሞ ብሔር ተወላጆች በዚህ ጉዳይ አልተደሰቷል ይሁን አሁን አንድ ጉዳይ አለ ጠቅላላውን ስትመለከተው ለምሳሌ ፖለቲካሪ የፈጠረው ነገር አለ ብዙ የኦሮሞ ልጆች ሞተዋል ብዙ የኢትዮጵያ ህዝብ ልጆች ሞተዋል በዚህ ጉዳይ እሳፋር ስትራቴጂካሊ ተቃውሞ ኦህዴድና ቲፒኤልኤፍ በአቋም ልዩነት የላቸውም ስትራቴጂክ ፓርትነር ናቸው የሁለቱ ግንኙነት ምንም ቢገርም አይደለም አማራውም ቢሆን ለምሳሌ ይሄን ሁሉ ከሞተ ይሄ ሁሉ ንብረት ከወደመ ይሄ ሁሉ ህይወት ከጠፋ በኋላ ያስፈልጋሉ ይሄ ነው ምክንያቱም ይሄን የስነ ልቦና ጉዳይ አሁን ለምሳሌ ቁም ብለህ ወታደር ህይወቱን ሰውቱ ያስለቀቀው ነገር ይሁን ሚሊተሪው ሲዳከም እነሱ ለወረራ መጡ የፖለቲካል ዲሲዥኑ ወታደሩ አቋም ላይ ትልቅ ነገር አለ አሜን ድሮ ወታደር በህገ መንግስቱ መሰረት እሱ ቲየሪ ነው ጀንትልማን ወታደሩ ለምሳሌ መነቃቃቱ ይዝጭት እኮ ገምታ ነው አይደል መናገረው ነገር ገምታ ነው አክቹአሊ ድሮ አይ ኖ ኢሞሽናሊ ድሮ ሊነካው ይቻል ወታደሩ ነሰርሊ ግን ትክክል ነው ያ የወታደሩ ስሜት ማለት አይደለም በህገ መንግስቱ መሰረት ወታደሩ ዶሮ ለመንግስት መታዘዝ አለበት መንግስት በሚሰጠው መመሪያ መሰረት ይዋጋል ላቁም ተፋለ ወይ ጉዳይ ግን መንግስት ይገለበጣል ተገለበጣ አንኮንስቲቱሽናል ነው ህገ መንግስቱ ላይ አይ ከመፈንቅል ሪያሊቲ ባሳገረው ይሄ ታሪክ ያለፈበት ነገር አፍሪካ አይነ ብድግ ያደረገ ጀነራል ፊልድ ማርሻል ማን ያደረጋቸው አይ እኔ አንድ ብቻ ለምሳሌ ጦሩ ማለት መከላከያው የህብረተሰቡ ነጻነት ነው ፖለቲካ ውሳኔ የጦርነቱን አጣጫ ዲፋይን ያደርጋል በትክክል በደርግ ጊዜ እኮ ያሁን ላይ ሰለጠነው ታደገ ያሁን በደከመ ፖለቲካ አመራር ለተቃዋሚ እጅ እንዲሰጥ እንዳይዋጋ ፋቲክ እንዲያደርግ ሞራሉን እንዲያጣ አደረገው አሁን ለምሳሌ ብዙዎች ሳክሪፋይስ አድርገው በተነቃቃ ስሜት ቆቦን አስለቀቀው ምናምን ሄደው አላማጣ ሲያስ ለአንድ ቦታ መንግስት አንዴ ስትራቴጂካል እንትን ሪትሪት ታክቲካል ሪትሪት እየተባለ ሰው ይሄደም ያረገው እኔ እናንተኛ ሶስታችን አሳባችን እንደተለያየው ነው እንኳን ሻለቃ አንድ ኮነሪ ለአንድ መቶ አለቃ ሆኖ ዛሬ ነው ይችላል ሌላው ኢትዮጵያ ውስጥ አንድ በጣም ጠቅላይ ሚኒስትሩ የሰሩት አንድ ቬሪ ፋኒ ነገር ሬዲኩለስ ይሆነ ፊልድ ማርሻል በኢትዮጵያ አይ ወደሱ ለማጣ ነበር ሹመቱ ጉዳይ ልጅ ሹመቱ እንደ ተመለከተ ይሄ መቶ ምናምን ጀነራሎች እንደ ደቡብ ሱዳን ያመረታቸው ይሄ መከላከያ ለምሳሌ አሁን ይሄ እነቴ ነው ይሄ ግን ብዙ መተካታ ያስፈልግም ትላለህ ቢኮዝ ህዋት ነበር አብዛኛው ተቋጥሮ የነበረው የህዋቶች ሄዱ አንዱ እንደውም ጦር ሰራዊት እኮ የደከመበት የተወጋበት ምክንያት ብቃት ያላቸው አማራ አለመኖር ነው ኮ ያን ጀንትልማን ማአታውን አብዛኛው ተሽዋሚ የኦሮሞ ጀነራል አድርገ ኦሮሞ ገመሾ እኔን አጠቀው የመጀመሪያው ነው ሁለት ኮ ጀነራልነት ህዋትም ቢሆን ረበሸው እንጂ ያዛጆችና መምሪያ መኮንንነት አከደን ይገብተ ተመራ ነው አፕግሬድ ማድረግ አለበት በየትኛው ሚሊተሪ ሳይንስ ነው በየትኛው ሚሊተሪ ኢንጂነሪንግ ተመረው ነው እነዚህ ሰዎች ፊልድ ማርሻል ወገርማ ሊቢያን ዳዳ ነበርው ዳሩ ሄደብሩ ፊልድ ማርሻል ብርሃኑ ጁላ ያንዳንዱ ከትዝሪ ዲኩለስ የዛሬ 40 አመት 50 ለቃ የነበሩ ምርኮኛ የነበሩ ሰዎች ተመረዋል ነው ለምሳሌ ሲሾም እኮ ጀስቲፋይ የሚደረግ ነገር አለው ከዚህ በኋላ መጥተው በዚያራፊነታቸው ላይ ያሉ የትምርት ዝግጅታቸው ይሄን የሚመስል ወታደራዊ ብቃታቸው ይሄን የሚመስል ይሄ እኮ መከላከያ ጦር ቋም የተሸነፈ ነው አገር በብቃት መከላከል ያቃተው እኮ ድርጅት ነው ወታደራዊ ደህንነቱ ካማ የሆነ ድርጅት ነው በዚህ ላይ የሁሉ የማረግ ማሽጉድጉድ ምንድነው ምን ነው ፊልድ ማርሻል የመጀመሪያው ኢትዮጵያዊ ኦሮሞ ፊልድ ማርሻል አርሲ
ያድሲ ሰው ነው ምንድነው? መጀመሪያ ደረጃ ስትመለከት ፊልድ ማርሻል ያስቃል ኮሙሉ ጀነራል የሚገርማል አሜሪካን የላተም እኮ ዛሬ ማንዳለ ፊልድ ማርሻል ዞቹ የላቸው ሜጀር ሊተናንት ጀነራል ምናምን ነገር በቃ ይወደ ፎር ስታር ጀነራል ፋይቭ ስታር ጀነራል ነገር አስተካካያ ትንሽ ላምባሽ መልስ የሚባል አድማጭ ተመልካች በላይነሽ አዳነች አበቤ የተናገረችውን ኮሬክት አድርጉ ይገንጠሉ አይደለም ያለችው እነሱ እንገንጠል እንሂድ ካሉ እነሱ የጻፉት ህገ መንግስት አሉ ይችላሉ ነው እንጂ ያለችው ሂዱ አላለችም የሚል ማስተካከያ ሰጥቶናል አድማጭ ስለተባለ ያሱን ቢናድ ቴንኪው በጣም ብዙ ብልግነት የለው መንፈሱ ዞሮ ዞሮ አንድ ነው ያው ነው አሁን ዞሮ ዞሮ ወደ ተፈጠጋቅቷል ወደ አዳንሽ ተፈጠጋቅቷል አንድ ትንሽ ወደ ሹመቱ ስመጣ ለመጀመሪያ ደረጃ ይሄ ወቅት ሚሊተሪውን ለሹመት የሚያሰጥ ነው ወይ ነው የመጀመሪያው ጥያቄ ልክ ነው አርማ ምንድነው ተግላላ ሹመቱን የቀድሞ ጦር ሰራዊት ውስጥ ትልቅ ማረግ የነበረ ሰው ጋር ስነጋገር እንት ያለኝ እንዴ በጣም ኢቭን ግን ታቋርጣለህ ዝም ብሎ በእድሜ አይሰጥም ማለት እድሜ ስለገባ ለምሳሌ 10 አመት 15 አመት ስለነገርከው ብቻ አታድግም at some point in fact ለያንዱ ለምትሰጠው ሹመት ዝም ብለህ ባዶ ኦፊስ ሰጣ ተስቀምጣቸው የሚያዙት ኃይል የኮማንድ የሚያደርጉት ምሩ አለበት በስራቸው አክቹዋሊ ያለ የሆነ ሰዓት ላይ ከሌለህ ራሱ ቦታ ከሌለህ ራሱ ወደ ሲቪል ሁሉ ታዞራቸዋለህ ወይ ዲፕሎማቶን አድርገህ ትመድባቸዋለህ ወይ ሚኒስትር ታደርጋቸዋለህ እንጂ የግድ ሁሉም በቃ ጊዜ እየቆጠረ ማድረግ ማግኘት የለበትም ማለት ለምሳሌ በደርግ ጊዜ ሌተና ጀነራል ተስፋዬ ገብረ ኪዳን እና አዲስ ተድላ መጨረሻ ላይ ነበር ጀነራል ስታፍ ሲሆኑ ያ ሁሉ ሜጀር ጀነራል ሪላቲቭሊ ስፒኪንግ ሚሊተሪ ኤሊት የምትላቸው የተባሉ ብዙ ሶቪየት ህብረት እና ጀርመን ብዙ ተስፋዬ ትርፌ አይነት ብዙ ምሩቃን ናቸው ኦፍኮርስ እነ ብርጋዴር ጀነራል መስፍን አበበ ታንከኛ አዛዥ ከሰንሴር ሚሊተሪ አካዳሚ ፈረንሳይ እነ ጀነራል ደጎል የተማሩበት ናፖሊዮን የመሰረተው ከበስ ፖይንት ምናምን ይኸው ልኮ እነ ካሳዬ ጨመዳል ብርጋዴር ጀነራል ካሳዬ ጨመዳል ማድረግ ውድ ነው ውድ ነው እና በጣም አረ ውድ ነው አሁን መተህ ስታንበሸብሾ መቶ ምናምን ሰጥተህ በኮታ ነው አንድ ኦሮሞ ስንት ጀነራል ይኖሩ አንድ አማራ አንድ አገው አንድ ትግሬ ምናምን እንደዚህ አንድ ሪፕሬዘንቴሽን ነው የዘመኑም እና ፖለቲካው የፈጠረው ነው ድሮ አሁን በአጋጣሚ አሁን እኮ ቆይቶ ስናየው በደርግ ጊዜ የነበሩ ታላላቅ ባለስልጣናት ብሔራቸውን ማናቅ በጀነራልነታቸው የምንኮራባቸው ሰዎች በኋላ ኦሮሞ ሆኖ ተገኝቷል ደምሴ ቦልቶንና መርድ ጉሴን ስትጠይቅ ብሔራቸውን ሳይሆን የኢትዮጵያ ህዝብ የተቀበላቸው ስለ ብሔራቸው ያላሰበ ነው ግን ብዙ ኦሮሞ ጀነራሎች ነበሩ በትክክል ይሆናል ያኔ ግን ብሔር አይሰፈርም ይሄም እንግዲህ አራፉ ያመጣው የዘመኑ የዘር ፖለቲካና ህገ መንግስቱ ያመጣው ብቃታቸው ይሉ ወታደራዊ ብቃታቸው ነው ስለዚህ ዘራቸውማ አይታሰብም ነበር ያኔ በብሔር አይሰጥም ወታደራዊ ያኔ ኮሎ ወታደራዊ ብቃት ነው መለኪያው ባሰዩት ዘመቻ በተሰማሩበት ዘመቻ ባወጡት ስትራቴጂ ባደረጉት ድል ነው ዘመቻ አሁን እኮ ስትመጣ ኮታ ነው ይሄ መከላከያ ሰራዊት አሁን ሽልማት ሲያስፈልገው ለመሰረታዊ ጥያቄ ነው ማን ነው የሰሜን ምስራቅ አዛዥ ነበር አሚን መስዋዕት ለከፈሉት መስዋዕትነት ኦፍ ኮርስ ሪኮግናይዝ ማለት ነው ኖ አንደርማይን ማድረግ ያለው ይሄ ነው ሰክላይ ሚኒስቴሩ በተናገሩት መሰረት ውጊያ የተበላሸባቸው ሰዎች አሉ ወታደራዊ አሻጥር ነው እነዚህ ውጊያ የተበላሸባቸው ሰዎች እና ማን ናቸው በማድረጉ ተቃጥተዋል ሪሻፍል ተደርጓል ተደምድመው ውጤት አልጓል የለም አሁን ዝም ብለህ ወታደሩን ድጋፍ በመስጠት አለ ዛሬ የሚያስፈልገው ይሄ ምርጥ የመከላከያ ህንጻ ምናምን እንደዚህ ብልጭልጭ ያለ ነገር አለ ድል ነው የሚያስፈልገው ይሁን ሚሊተሪው አልተማረም እነዚህ ሰዎች ምንድነው ያደረጉት ነገር እስኪ ንገረኝ እንደ ተናጀራል ባጫ ይሉና አበባው አሰን ኢብራሂም ጥላቄ ሰው የትምህርት ዝግጅታቸው ምንድነው ኢትዮጵያ እኮ ጀነራሎች እኮ እንደ እነ ፋንታ በላይ ናቸው እነ ጀነራል ፋንታ በላይ ናቸው ከመርዳ ሳሊ ቢሳላሪው አቪዬሽን ኢንጂነሪንግ ማስተርስ ያለ ማኔጅመንት ማስተርስ ያለ አሜሪካን አገር በግሬት ዲስቲንክሽን የተመረቁ ይመሩት የነበረ አርሚ ነው ያ አርሚ ዛሬ እነዚህ የተተኩትን ሰዎች ስትመለከት ምንድነው ቁጭ ብለን እኮ የቴሌባር ደላላ ምን ይላል አዲስ አበባ ጋብ ጋቢ ነው ሲያምር ሞተሩን ጠርጥር ይላል ማረጉ ሲበዛ ለውጤቱን ገምግም ነው አይ ቲንክ በጣም ምን አይነት አማካሪ አይዶንት ኖ እንዴት በምን ካልኩሌሽን በዚህ ሰዓት ላይ ይሄ እንትን ይሆን ምናልባት እነዛኞቹን አበባውን ምናምን ባጫን ሲያሳድጋቸው እኩል ከእንትና ጋር ሙሉ ጅራ ሊሆኑ መሰለኝ ከባጫ ከማን ነው ከብርሃኑ ጋር
ይሄ ሁሉ ሙሉ ጀነራል አረጋቸውና ዋና አዛዡ ፊልድ ማርሻል ለምሳሌ ከኢያሚን ዳዳ በኋላ የመጨረሻው እንግዲህ አፍሪካ ፊልድ ማርሻል ብርሃኑ ጁላ ናቸው። ብርሃኑ ጁላን ይገርማል። ለምሳሌ ወደ ኢትዮጵያ እንደ ዜጋ ልንጠይቅ ይችላል። ማይ ፊልድ ማርሻል ነው ይሄ ብሎ የሚነሳው አጣጥም ምንድነው ከሌላው ጀነራል ያለው? ብርሃኑ ወደ ኋላ እኮ ስትመለከት እነዚህ ሰዎች ሁሉ ምን ተቆፋሮ ነገር እንዲያግሩ በላ ያሪድ ተዋጋ አጣጥም አንዳንዴ ስናስብ ዘመናዊ ትምህርት የመማርም ያለማማርም አለ። ለምሳሌ በኢትዮጵያ ቀደም ሲል በኢትዮጵያና በጣሊያን ጦርነት እኮ እነራስ አበበን የመሰሉ እኮ በጀነራል ደረጃ የነበሩ ሰዎች አሉ። ዘመናዊ ትምህርት ተምረው ሳይሆን በባህላዊ ውስጥ ተብለው ግን ውጤታማ ሆኑ። እራስ አበበ አረጋይ ውጤታማቸው እነሱ በጎሬና ፋይቲንግ ደረጃ አምጥተዋል። ውጤት ሊደራደራቸው የሚፈልግ ሰው ነበሩ እኮ ጀግና ናቸው እነዚህ ሰዎች ወል ሰርተውታ። አሁን ግን ባለንበት ዘመን ሚሊተሪ ሳይንስ ማወቅ የግዴታ ነው። አሁን ይወል እኛ መጠየቅ ያለብን ነገር ወይ ትምርቱ ወይ ጀግንነቱ ድሉ ነው። መጀመሪያ አልተርኔቲቭ አንዱ ምንም ቋጣ ነው። አዎ የመከላከያው ተሳትፎ ስራ በተለይ ኢንፋንትሪ ከመቶ አለቃ በታች አሉ። ይሄ በጣም በቃ ጥይት ተቀባይ ብዙ ነገር አድርጓል። ከፍተኛ መስመራዊ መኮንኖች ከሻለቃ እስከ ኮንሬል ያሉትና ከኮንሬል ደግሞ እስከ ጀነራል ድረስ ያሉት ሰዎች በተለይ ሰሜን ምስራቅ እዝ ላይ የነበሩት እነማን አዛዦች እንደነበሩ፣ የኮር አዛዥ፣ የብርጌድ አዛዥ እነማን እንደነበሩ፣ ውጊያ የተበላሸባቸው እነማን እንደ ሆኑ በማስተት ምን ያክል የህብረተሰቡ ህይወት ተቃጥፏል፣ ምን ያክል ንብረት ወድሟል ሳይገመገም ዛሬ 100 ምናምን ጀነራል ኦፍ ኦል ዘቲ ካምተ እንደቆ እንደ ደቡብ ሱዳን 500 ጀነራል አላት። ከዚህ ትንሽ አለ አገሪቱ ራሱ ምን ባጀቱ ምን ሆናታል እንዴ? ይሄ ሳውሎክ ሸቦ ይሄሹ ነው ከማረግ ጋር ይመጣ ብዙ በርደን አላት ደሞዙ እሱ ሁሉ ነገር አለ ለነዚህ ሰዎች እንት ሎጂስቲካሊ ራሱ የሚቻለው ለስለም አልዘገየ መዘገየት ነበር። ታይም ያደረው የመከላከያ ሚኒስቴር አሁን ህንጻ ገንብተ ዛሬ ያየር ኃይል ሾ መታረግበታል። ይሄ ያየር ኃይል ሾ ትናንት ወያኔ 42 ፋብሪካ በላይ ዘርፎ ወደ ትግራይ ይዞ ሲሄድ መጥቶ ደብድቦ መንገድ ያለ በሎቤ ይጫሩ ማለት ነው። በሎቤ ይጫሩ ሲመጣና ሲሄድ አሁን ዛሬ ቁጭ ብለ ኦልድ ኤርፖርት ጋር ጎልፍ ክለብ ላይ ሄደ ሾ ብታሳይ ምንም ነገር የማይመስል ብልጭልጭ ነገር ነው። ያ አይ ቲንክ እዚህ ላይ እኔም በጣም ትንሽ አክሴፕተብል አይደለም። ለምሳሌ ወል ፕራዮሪቲ ያለ ጠቅላይ ሚኒስትሩ ጥሩ ፕሮጀክት ማኔጀር ሊሆን ይችላል። ይዳስ ማተ ይሄ እየተሰራ ያለ በዛው ልክ እንደገና እና ሐዋርያው ዘላለም የሚባሉ እነዚህ ውርጋጤ ጴንጤ ትርክም ወርጋት ማለት እድሜያቸውን ማለት ነው። ወርጋት ነው ማለት ወርጋት ማለት ወርጋት ነው ወርጋት ማለት ኖ ወርጋት ነቢያት ሊሆን ይችላል። መጀመሪያ ነብይነት ያቆሸሹ ሃይማኖታዊ ተልእኮውን ስትመለከተው የሞተ ከመጽሐፍ ቅዱስ ውጭ ነው። ዛትስና ዘኢሹ አንድ ነገር ልንገርህ፣ የብልጽግና መንግስት መጥቶ ይሄንን ነገር በእሬቻ አስደፈረውና ነው እንጂ ፖሴሽን ነው ኦነርሺፕ አላት። ራስ ብሩ ወልደ ገብርኤል ለቅዱስ እስጢፋኖስ ቤተክርስቲያን ከግል ቦታቸው የሰጡት ቦታ ነው እኮ ይሄ። ሌላ ነገር አለ ፍትም ቦታው ፍጥኛ ማነ ፍጥኛ ማረክ ነው ምናምን እዚህ በሚል ይሄ የለም። በቃ የጽንፈኛ እዚህ ኦሮሞ ማሰቦች ለምን መሰለ የኪሳራ ውጤት በጣም ትሮናል። አይ ነው ለምሳሌ ምን መሰለ ቃልና እንትኖች የሚገኑበትና ጥፋት የሚያስከትሉ በዘመን ላይ ደርሰናል። ለምሳሌ የሬቻ ግዜ አቶ ሽመልስ አከርካሪ ምናምን አሉ አይደል ሰበሩ ምናምን ቦታ ላይ ዛሬ 132 ታሉት የሰበሩን ነፍጠኞች ያ ማለት እንትኑ ያው ቅኔው ኦርቶዶክስንና የሱማሉት ያማረኛውን ልበለው አማራን እንት ማለት ነው እና ኦርቶዶክስን ነው ያንንም እንት ያረጉት እንደገና አሁንም መተን እንኖርሳለንን ምን አመጣው አሁን በኋላ እንዲህ ነው ያልኩት ማለት የፈለኩት ለምን ትለናለ አሽሙር በበዛበትና ፖለቲካው ብሽሽቅ በሆነበት ጊዜ የትኛውን ቃል አይደለም አረፍተ ነገር ቃል ትልቅ ትርጉም ለጥፋት የሚያደርስበት ዘመን ላይ እንደ ሃይማኖት መሪ መጠንቀቅ አለበት። አለበለዚያ እንደ ውርጋጥ ወይም እንደ ስብለ ዝምብለ አንደበትን መግራት ካልቻልክ እንዴት ነው ምዕመናን ልትመራ የምትችል? አልቻልኳቸው ዛሬ። አይ ኖ የመጀመሪያው ነገር መሰለ ዛሬ አገር ባለም አቀፍ ደረጃ በዲፕሎማሲያዊ ጫና በህወሓት ጦርነት ተወጥራ ባለ ጊዜ እንደገና ዶሜስቲክ ፖለቲክሱን እንዲህ በሚረዙ መከፋፈል እነዚህ ትናንትና ነው ምን በቃ ይሄ ድቃልቻቸው መንግስት የሚወሰደውን እርምጃ ትናንትና ቻበሬ ወጥተው ሁሉ ሲናገሩ በቃ እኛ ብዙ ቦታ እንሰራለን ቦታ የግል አይደለም ይወልደ የመጀመሪያው ነገር እማይረባ ማይከተል ነገር ነው። ይሄ መጀመሪያው ነገር ይሄ ነው። አገር የለውም ቤት ወነተን ምንድነው? እኔ ደግሞ ፕሬዝዳንት ኢሳያስ አፈወርቂ ዶባና ፔንተ ላይ ወሰኑት ኡስታኒ ባይፋራ ፕሬዝዳንት አይደለም። ለምሳሌ ይሄው መግለጫ ነገር እንደምንስ አይ ከዚህ የጥላቻ የጥላቻ ነው ወዳጅ ለምሳሌ መሰለ አገራችን ተወራ በከፍተኛ ችግር ላይ ባለችበት ጊዜ ሃይማኖታዊ ግጭት ማስነሳት
ተገቢ ነው። ዛሬ ቅዱስ እስጢፋኖስ ያሉ ሰዎች ንቃቡ ማለት ሲሉ የመርዝ ጭስ ተተኩሶባቸዋል። አዎ ከተማ ውስጥ ነበር እነሱ ቅዱስ እስጢፋኖስ ነው እስጢፋኖስ ይሆነ። ይሄ ወዴት ያመራል ንገረኝ። ከሁለት ሚሊዮን በላይ ፎሎወር ያለው 12 ምረታብ የሚባሉ ሰዎች የዚህን መላይ ስትመጣ ተካሮ ነው የሚሄደው። በንጤ ያልደከመበት ሀገር ያልሞተበት ሀገር ወለቴ ነው ማለት በስኮላርሺፕ በመናምን የተቀበለው ቀላል አይደለም። እቺ ቤተክርስቲያን ለኢትዮጵያ መስራት ያደረገችው አስተዋጽኦ ቀላል አይደለም። ዛሬ ይሁን አዳነች አበበም ሆነ ጠቅላይ ሚኒስትሩ 52% ጴንጤ ፕሮቴስታንት አስገብተናል ሃይማኖት የሚሉት ባክ ፔ ያለው አሁን ጠቅላይ ሚኒስትሩ መንግስት ይሁን ወያኔ ከዚህ ዛሬ አላማጣን ይዞ ህዋል አዲስ አበባ ላይ ሃይማኖታዊ ግርግር ቢነሳ የማን ያሁሉ ጸጥታ ነው ወደ ቤተ መንግስት ወዴት ላይ ይሄ ወቅታዊ ነው ወይ? እነዚህ ፓስተሮቻቸው ይሄ ለምን የስካ ብሔራዊ እብደት ውስጥ ያሉ ሰውዮን አብዱ አሳብዷቸው ለዚህ ነው ማለት ነው። እኮ ብሔራዊ እብደት ነው አንተ ትስቃለህ። ምን ነው አልቻልኩም ራሴ እኮ ልጋራህ ለቆጣጥራው መሰለህ። የሚያበሽቀው ነገር ይሄ የሚያበሽቀው ነገር ነው መሰለህ። ለሀገር ፍቅር ስለሌላቸው ይሄ አሁን ዘላለም እና የምትላቸው በቦዲጋርድ የሚሄዱ ለሚያምኑት እምነት ወደ ነገር ነው ነገር ፐርሰናላይዝ አድርጌ ነው መናገር። እዚህ ተነሳሳሪ አገር ዛሬ ወደ ፍቅር ወደ አንድነት የምትመጣበት ነው እንጂ መስቀል አደባባይ ጋር ካልሰበኩ ሞቼ እገኛለሁ ብለህ ይሄ ሃይማኖታዊ ግጭት አገር ያሳጣል። ለጴንጤ ግን የአገር ክብር የአገር ፍቅር የአገር ስሜት በትክክል የለው። ቅድስና ነው እርኩስና ነው እርኩሰት ወለተ ነው። ወዘሪቷ ደግሞ መተው ወዘሯ ደግሞ መተው እንደገና ወዘሯ አዳነች አበበ ይሄውን የከተማ ልጅ ነው ከንቲባ መሆን ያለበት የሚኖርበት የሚባለው ነገር ይሄ ነው። ቫልዩና ያቁት ህገ መንግስት ተብሎ በተሽመደመደ ህገ መንግስት በተሽመደመደ ምርጫ ነው መተው ያረብት እና ይህን ስትመለከት እንግዲህ ኦሮሚያ ብልጽግና የኪሳራው ጥግ ነው። ይሄ የመጀመሪያው ነገር ነው። አቶ ሽመልስ አብዲሳ ሌላ ቦታ ተሰጣቸው ዛሬ አይደል? ሌላ ቦታ ተሰጥቷቸዋል ሬች አይደል? ያኔ ግን የእልህ መገለጫ ነበር። ይሄ ነገር ይሆናል ወይ? አደጋው ለማን ነው? አሁን አይ ቲንክ እስክንድር ትልቅ ስራ ይጠብቀዋል ከእስር ቤቱ። አይ ወደ ኢትዮጵያ ካው ወደ ብሔራዊ ፓርቲ ሊያድግ ነው ከአዲስ አበባ ተነስቶ እናሰፋለን። ግን እስኪ ዛሬ በጣም ወደ መከላከያ ደስ የሚለኝ ግን የተናገረው ንግግር ላይ የተወሰነ መስከራ ይችበታለኝ። ኢምፓክት ወደ ግንባር ሄደን የኢትዮጵያን ህልውና ዩ ኖ ዲፌንድ ለማድረግ መስዋዕትነት የከፈለው ጦር ሰራዊትም ምስጋና እንገልጻለን። ማን ይነገር ይሄ ብስለት ተፈቀደ ነው ባይፈቀደ ተፈቀደ ነው ምክንያቱም ነው ብልጽግና ኮንት ባልደራስ መግለጫ አውጥቶ ጦር ግንባር ሄዶ አንዳንድ ነገር ለመስራት ፈንድሬዝ አድርጎ ለመስጠት ሁሉ ከልክለውታል። የታሪክ ሽም ያለ ዛሬ ትክክለኛ ወይ በእነሱ መፈለጉት መስመር ካልገባ በእነሱ ይሁን እንደሱ ሊሆን አይችልማ። የእናት ሀገር ጥሪ ላይ እኮ ድሮ ተመልከት መንግስቱን ይሄዳል እክሰት ያባ የቀሩ ድርጅቶች እየሄዱ ሲያደራጁ ምናምን አላፈርም ሀሪ ምንድነው ይባላል በሄዶበት ሁኔታ አለ ጭቆኖች እርስ በርስ ሳይዋጉ ምናምን ነገር ብሎ ግን ዞሮ ዞሮ ምንድነው ዛሬ እጅ በጣም በስሜት ተመልካቾቻችን ኤልያስ አወቀ ልውለ ቂርቆስ እኔ ተክሌና ከጀርባ ደግሞ ነቢዩን ልዑል ሆነን ነው የተጫወት ነው። ነገ እንመለስ መሰለኝ ነገ በትክክል አዳሩ አይደለም ማለት ነው አሎጣላ ምን ፈቃድ ቢሳር ማለት ነው። ስለ ፊልድ ማርሻል እንዲያውም ድንገት መጣህብኝ እንጂ አሁን ለማን ናቸው ከፊልድ ማርሻል ዲያሚን ዳዳ በኋላ ከነ ቦካ ሳባ ላይ መጥቶ ይወደ በአፍሪካ ውስጥ ይወደ በአፍሪካ ውስጥ ያልተሞከሩ ወታደራዊ ብቃታቸው ያስቃል። ለምሳሌ ለመጀመሪያ ጊዜ ህዋት ምን አረጉ መሰለህ ጀነራል ሰባት ኤፍሬም ወዴ ፍሬም ይባል ጎበዝ ታጋይ ተዋጊ ኤርትራ ተዋጊ ነበረ። ከ19 ዓመቱ ጀምሮ ትልቅ ድል ያመጣ ጭቅራ ወታደር ፎር ስታር ጀነራል ስታረግ በጦርነቱ እነመለስ ማን ከማን ያንሳል ሳቢያ መጡና ሳሞራን ፎር ስታር ጀነራል ካልጋውራሽ በኋላ ማለት ነው የፎር ስታር ጀነራል አልነበረም ኢትዮጵያ ውስጥ የተናገረ ጀነራል ነው ትልቁ። ኢዲ አሚን ጋ እና ሳሞራ ጋ ነው የቆምነው። ነገ ደግሞ አልቀጣም ነገር ስትመለከት ነው ዝናት ጆኪንግ ይሁን የዘመኑ ፕሮፌሰሩ የመልት የምት ዓመቱ ጀግና ተባለና አሁን ተረሳ። ሙዚየምን ብትሄድ እሱንም የሚገልጽ አስጎብኝ የለም። ምክንያቱም እንደዚህ እንደሚሆን ዛሬ እኔ የሚሽኮረመም ይመስለኛል ራሳቸው ብርሃኑ ጆ ዲዘርቭ ዚስ የሚል ጥያቄ ጠይቃለሁ። ትክክል። በጣም አብራችሁን ስለቆያችሁ እጅግ በጣም እናመሰግናለን። በድጋሚ መልካም የፈረንጆች አዲስ ዓመት መልካም ገና ይሁንላችሁ። ጥምቀት ደግሞ የተሻለ ጥምቀትማ የልዑሉ ልደት ነው ዛሬ ልጄ ፊት ሁሉ አንጣ ነው ታዲያ ጥምቀት ያኔ በቃ ልክ ጥር 11 የጥምቀት ዕለት ኦፍኮርስ ያለታም እናቀርበው ፕሮግራም ነው። ቴንክ ዩ ጀንትልማን አሳከልከኝ ዛሬ መልካም ምሽት መልካም ምሽት።